አካውንት ጠፍቷል የለም ብዙዎቻችሁ እስካሁን ድረስ ኖቲስ አርጋችሁታል እርግጠኛ ነኝ ዩቲናስ ብላችሁ ሰርች ብታረጉ እነዚህ ናቸው የሚመጣላችሁ እነዚህ በሙሉ የሱ አይደሉም 99000 ፎሎወር ያለውን ጨምሮ ማለት ነው ስለዚህ አትሸወዱ ሰላም ደህና ይስጥልኝ ወደ ተከበራችሁ ኤምኬ ስኳሮች እንዴት ናችሁልኝ አማን ነው ወይ ያለ እንግዲህ የዛሬው ቪዲዮአችንን ጀምረናል ማለት ነው በዛሬው ቪዲዮ ላይ የተላኩልኝ አዝናኝ የተባሉ ቪዲዮዎችን እየተመለከተን ሪአክት የምናደርግባቸው ይሆናል ማለት ነው ከዛ ፊቱላችሁ ቪዲዮውን ላይክ ያደርጋችሁ አብራችሁኝ እንድትሆኑ ጠይቃለሁ ከዚህ በተጨማሪ በየዕለቱ እንግዲህ ቪዲዮ እያደረስናችሁ ዛሬ 22 ወር 23 አሩ ነው ብቻ እንደዛ አካባቢ ቀናችን ነው ነገር ግን ጭራሽ ፍቅራችሁ ከቀን ወደ ቀን እየቀነሰ ነው እየቀነሰ ሆይ ጋይስ እኔ እንግዲህ ወደ ቪዲዮ ገብተን ሪአክት እናደርግ እናንተ በራሳችሁ ምን ያክል ላይክ ይገባዋል ይሄ ቪዲዮ ብላችሁ የምታስቡት በፍቅር አሳዩ በፍቅር ወንዶች የት ቦታ ሲያለቅሱ ሊታዩ ይችላሉ ፍቅረኛቸው ጋር ወንዶች የት ቦታ ሲያለቅሱ ሊታዩ ይችላሉ ፍቅረኛቸው ጋር አንተ ያለቀስከው ያለቀስን ፈልገው ፍቅረኛ ሲይዝ ትላል ምንድነው ፍቅረኛ ማን ነው ሚስት ሳገባ ሚስት ይላል ሰዎች አያለቅሱ ካሮች ይሆናል ግብጽና ከኢጅፕት የአባይ ግድብ እንዳይገደም ይቃወሙ ማለት እስቲ ድገምልኝ ከግብጽና ከኢጅፕት የአባይ ግድብ እንዳይገደም የሚቃወሙ ማለት ነው ጥያቄ ከብዷል እኔ ወቅታዊ እንትን አልከታተሉ ወቅታዊ እኮ አይደለም ይሄ እንዳይገደም ከውጭ ሀገር ፎርስ እያደረገ ያለው ኢትዮጵያን ከጳጳሳው የድሮ ሙዚቃ ነው ለመሆኑ አረቂ ከመጠጥነቱ ባለፈ እንዴት አረቂ እንደሚገኝ ወይስ እንደሚወጣ ምን አክል ያቀርሉ መንግስት ያኔ መስከረም ሲጠባ ገና ሲጠባ የሶስት ብሩን የታክሲ መንገድ ወደ 5 ብር አሳደገ አሁን ደግሞ ጥር ሲጠባ አይጠባም አንተ ምን ታቃለህ እና እኔ የምጠባው ተውት ይጀምራ አንተ ታሪክ አታውቅም ለምን ነው ፎሎ ማደረገው ማንንም ይጥባ ፎሎ አርጉኝ እንጂ ሶስቴ ደግሞ ኮምፕሊክ እንዳይረስ ቴንክ ዩ እንዴ ነው ሰላም አንተስ ምንድን ነው የምትሰራው መልኝ እኔ አሁን አልሰራም ምን የምሰራ የለኝም ምን እንጨት ሊልህ ይችላል ኑሩ ማን ኢንጂነሪንግ ሰራ እሺ ሰላም ናችሁ ከፍተናል እኔ የመጣሁት እኮ ከንግድ ባንክ ነው ከፍተናል አይ አልኳችሁ ሰምታችሁኛል መጀመሪያ የሁሉንም ባንክ ከፍተናል ዝም ባካችሁ እኔ የመጣሁት ከደም ባንክ ነው ከፍተናል እሱንም ቢሆን ለግሰናል ይታይ እስቲ አንዴ ቁም ፎቶሽን ተገለጭባት ልከልማት ባባዶ ዲያሳፊ ለማማሞከር ራስን ከማፋሰ ለማይተናነስ መጀመሪያ መግብ ጌታዬ አገኝቼ ያጣው ልጄላ ሳምን መጥቼ እዚሁ በችግር ተቆራመጥኩኝ ያለውት ድርዱኝ አይዞት አባት አይዞት የምን ስቃይ ነው እንኩ ቺን ያዞት እድሜ ከእንጀራ ከጤና ጋር አይስጥልኝ አሜን አመሰግናለሁ ሽካ አይደል ሽካ በርታ ይበሉ አይሳዝኑ እኝን የሚያል አረጋውያን ሲለምኑ በቃ በጣም ጥሩ አረጋውያን ያው ከዚህ ራገኘዋለሁ ምን አመሰግናለሁ አዛውንት አረጋውያን ለብዛት ይጨምርላቸው እውነት ብር አሳዘኑ በጣም መጣው በእናት አባት ኤክስትራ ሳክስ ብሩን አምጣው እሺ ዝም ብለህ አፍሳት ይላል እንዴ
ዩቲናስ ቲክቶክ አካውንት ጠፍቷል የለም ብዙዎቻችሁ እስካሁን ድረስ ኖቲስ አርጋችሁታል እርግጠኛ ነኝ ዩቲናስ ብላችሁ ሰርች ብታረጉ እነዚህ ናቸው የሚመጣላችሁ እነዚህ በሙሉ የሱ አይደሉም 99000 ፎሎወር ያለውን ጨምሮ ማለት ነው ስለዚህ አትሸወዱ የሱ አካውንት 999100 ተከታይ ያለው አካውንት ነው ለሚሊየን 900 ብቻ እናም ለምን ጠፋ የብዙዎቻችሁ ጥያቄ ይሆናል ራስዎ ዲአክቲቬት አርጋው ለምን እኔ ማላቅ ቻናሉ ለምን እንደነ ይጠፋው ሄደ ሞመንት ነው እግሩ ላይ ተሰበረውሻ አረላሽ ነው ዘርዲ አረላሽ ልክ እየተነስክ ኤችኤቪን ለቋል እየተነሳችሁ 100 ሚሊዮን ይገባባል እይ ያቋል ፓስወርዱ ምን ውስጥ ነው የከተተው አሁን ለለ ቤተም አራ ምን ነው እቤቱ ልጆች አንዴ ለምለም ቲክቶክ ላይ አለች ቤት ነኝ ልጆች አንተ ኤቭሪ ባል አለ እንዴ አራ አራ ለምለም አራ ምናተ አቷሽ አንተ ሳሰጥ ነው እንደሚያው አራ እኔ ዛሬ ወይ እኔ ሳሰጥ ነው እንደሚያውት በጣም በጣም ወንጀላ ያምራላ ካውት እንፈር ቢሬ ሳፍት እኔ አሁን እንግዲህ ወደ ተከበራችሁ ኤምኬስ ጋርሽ የዛሬ ቪዲዮአችን ይሄን ይመስላል ከኤዲቲንጉ ጋር ከቪዲዮ ጋር በተገናኛላችሁ ሐሳብ አስተያየት ኮሜንት ላይ ማስቀመጥ ትችላላችሁ ለምለም የተቢ እንደ ቲክቶክ መጠቀም እንዳለባት ማስተማር አለብን ለማንኛውም በሌላ ቪዲዮ ነገ በዚህ ሰዓት ከምሽቱ ለሳለ የምንገናኝ ይሆናል እስከዛው መልካም ቆይታ ይመች